አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያኖች እንደምን አላችሁ? ዛሬ ለሰያ ቲዩብ ታዳሚዎች ብቻና ብቻ ነው ፕሮግራሚን መሰራው። ምክንያቱም የደስታ ቀን ነው ዛሬ። በጣም በቃ የተደሰትንበት ቀን ነው ከጓደኞቼ ጋር ማለት ነው። እንግዲህ ጓደኞቼ ወንድም አበክር እና ወንድም መሐመድ ይገኛሉ በጎኔ ሆኖ ማለት ነው። ዛሬ ለምን መጣሁ አትሉኝም? ዛሬ መጣሁት እንግዲህ ሰብስክራይቤ 100,000 ሞልቷል። ከ100,000 አልፏል። ማሻአላህ ደስ ይላል። እንግዲህ ዛሬ የደስታ ቀናችን ነው። በዛም የተነሳ እንግዲህ አዋርድ ተልኮልናል። አዋርዳችን ፊት ለፊት ላይ ይገኛል እንደምታዩት። ይሄ አዋርድ ነው ሰያ ቲዩብ 100,000 ሰብስክራይብ በመድረሱ የተነሳ የተላከልን አዋርድ ነው። እንግዲህ ይሄ አዋርድ አልታየም እስካሁን ድረስ። በእርግጥ ፖስታ ቤቶች አይተውት ሊሆን ይችላል፣ አይተነዋል ብለውኛል። ግን እኔ አላየሁትም እስካሁን ድረስ። ይሄው ቀረጻውን እስክናደርግ ድረስ አላየነውም፣ አሁን ልናየው ነው ማለት ነው። በጣም ተደስቻለሁ። 100,000 ሰብስክራይብ ሰያ ቲዩብ ሞላ። ተመልካቾቻችን እንግዲህ ያው አሁን አይከፈትም፣ ምክንያቱም ብዙ ፕሮግራም ስላለ ይሄንን እስከ መጨረሻ ድረስ ከቆየ ነው አንድ ሰው ሊመለከተው የሚችለው። አትስማማ? መቼ ይከፈት ይሻላል? መጨረሻ ላይ ይከፈት ይሻላል? መጨረሻ ላይ ማሉን ሽ ወይ ማል እንዴት ነው ይከፈት ሚል እጃ ወጣ ስላለ። ሌሎቻችሁ ያው ሰብስክራይብ ሳታረጉ በድንገት የመጣችሁ እንግዶቻችን ሰብስክራይብ አድርጉ፣ ሰብስክራይብ አድርጉ። ወደ ፕሮግራማችን እንሄዳለን። ዛሬ በጣም በደስታ ነው የመጣ ነው ማለት ነው። ይከፈት እንየው ምን አለው ውስጡ ግን። ለማንኛውም ሰያ ቲዩብ በዳዕዋ ብቻ ነው፣ ከመጀመሪያ እስከ መጨረሻ ድረስ ዳዕዋ ነው፣ ወይም ደግሞ ኢስላማዊ መልእክት ብቻ ያዘለ ሰያቲው። በዚህም በጣም ደስ ብሎናል፣ በጣም ተደስተናል። ብዙ የሚመሰገኑ ሰዎች አሉ፣ በጣም ብዙ ፕሮግራም አለ። ወደ 9 ሰዎች በቪዲዮ ራሱ ደስታቸውን ገልጸዋል ማለት ነው። ደስታቸውን እንዲገልጹ በተጋበዙበት መሰረት ማለት ነው። እነማን ናቸው የሚለውን የምትመለከቱ ይሆናል። እስከ መጨረሻ ድረስ ከተከታተላችሁ ደስታችን ደስታችሁ ይሆናል በእርግጠኝነት። ሰያቲውንም ሰብስክራይብ ማድረጋችሁ በእርግጠኝነት ይሆናል ማለት ነው። ማረጋችሁ አይቀር ኢንሻአላህ ያረጋል። እሺ እንዴት ነው? ወደዚህ እንምጣና ወደ ዋናው ነገር እንምጣ። ዛሬ የተገናኘንበት ዋና አላማ ይሄ ነው አይደለ? እንዴ ነው የሚፈስነው? ለማንኛውም በጣም ደስ ብሎናል። ይሄ ነገር እንዴት ነው? አላስደሰተ? እንጃ አላህ ወከር ኢንሻአላህ ጥሩ ነገር በዚህ እንጠብቃለን። ይከፈት ለማንኛውም ያው ከውጭ ነው የመጣው። ከውጭ ደግሞ ያው ኮሮና ይዞ እንዳይመጣ ተጠንቀቁ። መጀመሪያ ተረጋግታችኋል? እኔ እንኳን ጨርሻለሁ ጣጣዬን ማለት ነው። እንመለስ ወደ ቁርአን ወደ ሱና፣ መንገዳችን ያለሱ አይሆንምና እንመለስ ወደ በጣም ከባድ ነገር ነው። እንዴት ነው ይከፈትላላችሁ ወይ ነው አሁን ዋናው ነገር። እንዴት ነው ይከፈት ወይ? ይከፈት። ዝግጁ ናችሁ? ተዘጋጅታችኋል? ይከፈት። እሺ በቃ በመጀመሪያ የሚከፈተው ይሄ አይደለም፣ አንድ ፕሮግራም አይተን ተመልሰን እንከፍተዋለን ማለት ነው። ያው ደስታችንን አብረው ሊቀላቀሉት ቪዲዮ ልከውልናል ማለት ነው። ከነሱ ውስጥ አንዱን አሁን ጋብዛችኋለሁ። በመቀጠልም እየጋበዝኳችሁ እስከ መጨረሻ ድረስ እንቆያለን ማለት ነው። ከመጨረሻ ድረስ አብረን እንቆያለን፣ እንከታተለው። ወንድሜ ጁኔድ የነጃህ ሚዲያ ባለቤት ነው እና በጣም ተደስቷል። በሰዓቱ በጣም ደስ ብሎታል። ሰምተዋል ሳናግረው በስልክ 100,000 ሰብስክራይብ ደረስኩ ስለው በጣም ደስ ብሎታል። ማሻአላህ። እስኪ ደስታውን እስኪ እንይ። ሰያ ቲዩብ السلام عليكم ورحمة الله وبركاته سيا يوتيوب 100,000 سبسكرايبرش درسوال ولله الحمد وندمي سعيد እንኳን ደስ አለ። አልፍ መብሩክ አልፍ መብሩክ። ውድና የተከበራችሁ የሰያ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ሁላችሁም በእያላችሁበት የአላሁ ሱብሃነሁ ወተዓላ ረህመት እዝነት ጥበቃ በእናንተ ላይ ሆን ኢንሻአላህ። ወንድማችሁ ጁኔድ መሐመድ ነኝ ከነጃህ ሚዲያ። ዛሬ ኢንሻአላህ እዚህ ቦታ ላይ የተገኘሁበት ምክንያት ማለትም በሰያ ዩቲዩብ ቻናል ብቅ ያልኩበት አንድ ምክንያት አለኝ። እሱም ወንድማችን ሰዒድ ማለትም የሰያ ዩቲዩብ ቻናል ዋና ኃላፊ አንድ ደስ የሚል የብስራ ዜና ነገረን ከቀናቶች በፊት ማለት ነው። 100,000 ሰብስክራይበር እንደገባ ወላሂ ነው የምላችሁ፣ አልዋሸኋችሁም። 100,000 ሰብስክራይበር እንደገባ ልክ ሲነግረኝ ወላሂ ደስታዬን መቋቋም ነው ያቃተኝ። እሱ ያውቃል ይህንን።
ነገር ግን ደስታው ሙሉ እንዲሆን ደስታችንን አፈን አድርገን ሌሎችም ወንድሞች እንደዚሁ ተሰባስበን 100,000 ሰብስክራይበር መግባቱን አስመልክተን መልእክት ማስተላለፍ ስላለብን ያው ለዛሬው ቀን እዚህ በክተናል ማለት ነው። ወሊላሂ ልሐምድ ወንድሜ ሰዒድ እንኳን ደስ አለህ እንኳን ይቺን ቀን አሳየህ። ማለትም ሰያት ዩቲዩብ አጀማመሩ ወላሂ ከ2017 ጀምሮ እንደ ፈረንጆች አቆጣጠር እስካሁን 2020 ድረስ ለአራት አመታቶች ያክል ምንም ሳይሰለች እስላማዊ ኮንቴንቶችን እስላማዊ ይዘት ያላቸው ፕሮግራሞችን ሲያስተላልፍ የቆየ ውድ ወንድማችን ነው። ደስታውን ደግሞ ሙሉ ለማድረግ እኛ ተሰባስበን እንደዚህ መልእክት ማስተላለፍ አለባችሁ ብሎ ያው ጋብዞናል ማለት ነው። ወሊላሂ ልሐምድ ወንድማችን ሰዒድ በጣም ደስ ብሎኛል። ወላሂ ደስታዬን በሰዓቱ እንዴት አድርጌ እንደገለጽኩልህ ታውቃለህ አንተ። በጣም ደስተኛ ነን። ምን 100,000 ሰብስክራይበር እኮ በጣም ትንሽ ነው። ከዚህ በላይ ይጠበቅብናል። በሌሎች ዓለም ሀገራቶች ላይ ብንመለከት ሚሊየን ሰብስክራይበር ቀላል ነገር ነው። እኛ ላይ ነው በጣም ከበድ ያለ የመጣው ማለት ነው። እንግዲህ ሰብስክራይብ አድርጉ። እየሰማችሁት አይደል? ታዲያ ምን ትሰራላችሁ? እንዴት ነው? ልክ ነው። በእስላም ቦታ ላይ በተለይ በእስላም እንትኖች ላይ ነው እንደዚህ አይነት ነገር የሚደርሰው በብዛት። ሰብስክራይብ ማይደረጉት እስላም ቦታ ላይ ለምን ቦታ ይሰጣችሁ? አሁን ይሄን የውጮች ሀገር ሌላ ነገር ቢሆን ኑሮ በጣም ብዙ ሰብስክራይብ ያገኛሉ። የውጮች ብቻ ሳይሆን ኢትዮጵያ ውስጥም ሆነ እስላማዊ ካልሆነ ራሱ ብዙ ሰብስክራይብ እንደሚያገኙ እያየን ነው። እስኪንቀጥለን ማበረታታት ያለብን እስላማዊ ሚዲያዎችን ነው። ወንድምህቶቻችን ወዳልሆነ ቦታ እየሄዱ ነው። የክርስቲያኖችን ጭራ እየተከተሉ ነው። እስኪ ጁነይድ ይጨርስ። የአላህ ስብሐነሁ ወተዓላን ቃል የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ንግግሮች እንዲሁም ደግሞ የታቢዒዮች የሰለፎችን መልካም የሆኑ ስራዎች ደጋግ የሆኑ ዳዕዋዎች ሙሐደራዎች ለእናንተ የሚያስተላልፍ ውድ ወንድማችሁ ነው። አሁንም አበረታቱት። ሰብስክራይብ ማድረግ አትርሱ፣ ሼር ማድረግ አትርሱ። ስራው የተሟላ እንዲኖሩ ደግሞ ኢኽላስ ያለው ስራ እንዲሆንለት ደግሞ ዱዓ ልታደርጉለት ይገባል። 100,000 ሰብስክራይበር መግባቱን አበስሮናል ማለት ነው። ይህን ደስታውን ደግሞ ሙሉ እንዲሆንለት እኛ ወንድሞቹ ሰብሰብ ብለን ይህን መልእክት እያስተላለፍ እንገኛለን ማለት ነው። በስተ መጨረሻ ማስተላለፍ የምንፈልገው መልእክት ምንድን ነው? ወንድም ሰዒድ አላህ ስብሓነ ወተዓላ ኢኽላሱን ይወፍቅህ። አላህ ስብሓነ ወተዓላ የዱንያን ደስታ ብቻ ሳይሆን የአኺራም ደስታ ይወፍቅህ። የጀነት ከሚባሉ ባሮች አላህ ስብሓነ ወተዓላ አንተንም እኛንም ያድርገ ማለት ነው ኢንሻአላህ። እንዲሁም ደግሞ ሌሎች ወንድሞችም ደግሞ አሉ። እነ ዶክተር ዘይን አሉ፣ እነ ሙባረክ አደም አሉ፣ እነ አቡ ሃሩን አሉ፣ እነ አቡ አማር አሉ። በጣም ብዙ ደጋግ ወንድሞች አሉ የተለያዩ እስላማዊ ሚዲያ ያላቸው ማለት ነው። እነሱንም እንዲሁ ማበረታታችሁን ሼር ላይክ ማድረጋችሁን እንደዚሁ እንዳትረሱ ማለት ነው ኢንሻአላህ። እንዲሁም ለተመልካቾች ማስተላለፍ የምፈልገው መልእክት ምንድን ነው? ወንድማችን ሰዒድ ለአራት ዓመታቶች ያክል በጽናት በትግል ብዙ ፕሮግራሞችን ሲያስተላልፍልን የቆየ ጥሩ ወንድማችን ነው። ይህን መሰክራለሁ፣ እናንተ የምመሰክሩት ነው። ሰያት ዩቲዩብን ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ ኢንሻአላህ። ለማያውቁ ወንድሞች ማስተላለፋችሁን እንደዛው እንዳዘነጉ። ወንድማችን ሰዒድ አላህ ሱብሓነሁ ወተዓላ ከደስታ ደስታ ይወፍቅህ። የዱንያ ደስታ ብቻ ሳይሆን የአኺራ ደስታም ይወፍቅህ። በስተመጨረሻም እመኝልሃለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጁነይድን ከልብ አመስግኑልኝ። አመሰግናለሁ። እኔ ያው ጁነይድ እንዳለው አራት ዓመት ነው። ያው እኔ ራሱ አላቆም ነበር። ጁነይድ ራሱ ነው ያስታወሰኝ። ለአራት ዓመታት ያክል ጊዜ እስላማዊ የሆኑ ፕሮግራሞችን ሲያቀርብ ቆይቷል። ይሄ በጣም የሚበረታታ ነገር ነው አይደል? እኔው ራሴ ተናከኩት። እሺ፣ ለማንኛውም ጁነይድ ከልብ እናመሰግናለን። ጁነይድን ማታውቁ ከሆነ ነጃህ ሚዲያ ላይ ገብታችሁ ታውቁታላችሁ። በነጃህ ሚዲያ እስላማዊ ነገሮችን በጣም በሰፊው ይገኛሉ ማለት ነው። ወደ ቀጣዩ ቪዲዮ እንሂድ ወይስ ይሄን ነገር እንፈታው? እንዴት ነው ሰስፔንስ እያረኳችሁ? ምን አለው እስኪ እንገምት። እንዴ መገመት ደግሞ አይቻልም መሰለኝ። ለማንኛውም እዚህ ውስጥ ያለውን ነገር ለማየት በጣም ጓጉተናል። በጣም ነው የጓጓ ነው። እሺ እንክፈተዋ። ታዲያ እንክፈተዋ። በምን እንክፈተው? በቢስሚላ ኢንሻአላ። ቢስሚላ ነገር እንዴት ነው ፕላስተሩ? በነገራችን ላይ ኬክም አለ። ኬክም አለ። ያው እራሳችሁ ናቸው ያዘጋጁት ኬኩን እንኳን አዋርዱን እንግዲህ እንክፈተው መሰለኝ። ይሄ አዋርድ በነገራችን ላይ 100,000 ሰብስክራይብ ሲሞላ የሚሰጥ አዋርድ ነው። እንግዲህ የብር ቀለም ያለው ነው የሚሉት ማለት ነው። 1,000,000 ሲሞላ ደግሞ የወርቅ ቅብ የሆነ አዋርድ ይሰጣል። እና እባካቸው 1,000,000 ሙሉልኝ እና እስኪ እሱንም ልየው። እሱም እጅ ውስጥ ይግባ። እሺ ወደ መክፈቱ ንጅ። በምን እንክፈተው ይህን ነገር? እንዴት ነው ግን
بسم الله በጣም ብዙ መመስገን ያለባቸው ሰዎች አሉ። ዛ ከማን ይጀምራል እስከማን ያቆማል እስከመጨረሻ ድረስ ከተከታተላችሁኝ እናንተ ራስዎ አሁን የምትከታተሉኝ ሰዎች ራስዎ ስማችሁ ሁሉ ሊጠቀስ ይችላል ማን ያቃል። እና ስለዚህ እስከመጨረሻ ተከታተሉን። እንዲሁም ደግሞ በሰያ ዩቲዩብ 100,000 በመሙላት የተነሳ በጣም ደስተኛ የሆኑ ወንድሞች አሉ። ከ9 ጁኔድን አሰምተናል 8 ይቀራሉ። እነሱን ሁሉ በተራበትራ እናሰማ ይሆናል። አሁን ወደ መክፈቱ እንሂድና ከዛ በኋላ እንገናኝ። ደዳችን ያለሱ አይሆንምና እንመለስ ወደ ቁርአን ወደ ሱና ህይወታችን እንመለስ ወደ ቁርአን ወደ ሱና መንገዳችን ያለሱ አይሆንምና እንመለስ ወደ ቁርአን ነው ውስጥ ነው ውስጥ ቆይ ገና ነው። እሺ ወደ ሁለተኛው ፕሮግራም እንሄዳለን። እንግዲህ አንደኛው የመጀመሪያው ከፈት ነው፣ ግን ሌላም ነገር አለ የተሸፈነ ከላይ። እንግዲህ እሱን ደግሞ እስኪን ከፍተው አንድ ፕሮግራም እስኪን ልጋብዛችሁ። ሙቤ ነው እንግዲህ ሙባረክ ታውቁታላችሁ፣ የሂባ ቲዩብ ባለቤት ነው። እስኪ ምን አለ ለሰያ ቲዩብ የሰጠው ቪዲዮ ነው እንስማው። ሰላም አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን ውድ የሰያ ቲዩብ ቤተሰቦች እንኳን ደስ ያለን እንኳን ደስ ያላችሁ ለማለት ብቅ ብያለሁኝ። የሰያ ቲዩብ እንግዲህ ለበርካታ ግዚያቶች ወይም ለብዙ ግዚያቶች የተለያዩ አጫጭር دعዋዎችን ወደናንተ በማድረስ 100,000 ሰብስክራይበሮችን ደርሷል። ለዚህም ደግሞ ከጎግል ወይንም ዩቲዩብ ካምፓኒ የሲልቨር አዋርድ አግኝቷል። በጣም ደስ የሚል ስኬት ነው። እንግዲህ ይሄ ዱንያዊ ስኬት ነው። አላህ ደግሞ በአኺራው የተሻለውን ስኬት በዚህ በدعዋው ደግሞ ሰዎች ተለውጠው ትልቅ ደረጃ ደርሰውበት እሱም በአኺራ ጀዛውን የሚያገኝበት ምንዳውን የሚያገኝበት አላህ እንዲያረግለት ምኞቴ ነው። በጣም ዩቲዩብ ስራ አድካሚ ነው፣ በጣም ልፋት ይጠይቃል። በተለይ ደግሞ በدعዋው ዘርፍ በدعዋው ሂደት ላይ ብዙ ሰዎች በፕራንክ በተለያዩ ቪዲዮዎች ጊዜያቸውን እየገደሉ ባሉበት ተጨባጭ ውስጥ በዚህ ማህበረሰብ መሐከል ሰንጥቆ ወጥቶ دعዋን ይዞ ወጥቶ የدعዋን ክስቃሴን ዩቲዩብ ላይ ማስኬድ በጣም ይከብዳል። እንደዛም ሆኖ ግን በጣም መሳጭ የሆኑ ታሪኮችን መሳጭ የሆኑ ሐዲሶችን በሚያምሩ ቅላጼ በሚያምር አይነት መልኩ በጥሩ አቀራረብ ወደኛ ያደረሰ እንግዲህ ውስጣችንን እንድንመረምር የሚያረጋን ራሳችንን እንድንፈትሽ የሚያረጋን ትምህርት እንድንወስድበት ካለንበት ተጨባጭ እንድንነቃ የሚያረጋን ደስ የሚሉ አቀራረቦች የተለያዩ ቦታዎች እየመረጠ አንዳንዴ ጫካም እየሄደ ቢሮም ውስጥ ስቱዲዮም ውስጥ በተለያየ አይነት መልኩ እንግዲህ ወደኛ ሲያደርስ ነበር። ሰያቲዩብ ወላሂ ደውሎ በጠዋቱ 100,000 ሰብስክራይበር መድረሱንና ለዚህም አዋርድ እንደተላከለት ሲልቨር አዋርዱን ማግኘቱን ሰማ በጣም ደስ ብሎኛል። ለኛ ለሌሎች ዩቲዩበሮችም ተስፋ ነው። ጠንክረን ከሰራን ህዝብ የሚገባውን ነገር ከሰጠን ዱንያዊም አኺራዊም ሽልማት እንዳለን የሚያሳይ ነው። ለዚህ ደግሞ ለዩቲዩበሮች ጥሩ ትምህርት ጥሩ መነቃቃትን ይፈጥራል ብዬ አስባለሁ። ከሱ ከወንድማችን ሰይድ ትጋትን መማር አለብን። ትጋት ካለ ደግሞ ስኬት ላይ ማንደርስበት ምንም ምክንያት የለም። አላህ ኸይር ጀዛውን ይክፈለው እድሜውንም ያርዝምለት እንዲሁም ደግሞ ዕውቀትን አላህ እንዲጨምርለት ምኞቴ ነው። ዱዓዬም ጭምር ነው። አላህ ባወጣው ልክ በለፋው ልክ ደግሞ ምንዳውን አጅሩን አላህ እንዲከፍለውም ዱዓ እናረግለት። እናንተ ማድረጉለት የሚል ጥያቄ ላቀርብ ወዳለሁ። ሰያ ቲዩብ እንግዲህ ይህንን የደስታ ቀን ምክንያት በማድረግ መልእክት እንዳስተላለፍ እድል ሰጥቶኝ ነው ወደ እናንተ የመጣሁት።
አሁንም የበለጠ ለናብረታታው ቪዲዮዎቹን ለናይ ለሌሎች ተደራሽ እንዲሆን ሼር ለናረግ ዩቲዩቡንም ሰብስክራይብ አድርገን ኢንሻአላህ የጎልዱን የአንድ ሚሊየን ሰብስክራይበር ጎልድ ሽልማቱን እንደሚወስድ እርግጠኛ ነኝ። አላህ ዘንድ ደግሞ በትክክል ካሁኑ እንግዲህ በወርቅ ሳይሆን ከዛ በበለጠ አላህ በሚያቀው እንግዲህ ተጽፎለት ነው ያለው። አላህ ይቀበለው፣ አላህ ስራውን ኢኽላስ ይስጠው፣ ወይም ደግሞ በኢኽላስ ሚሰራበት ቁዋ አላህ ይስጠው የሚል ዱዓ ለማድረግ ወዳለሁኝ። በድጋሚ እንኳን ደስ ያለን፣ እንኳን ደስ ያላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙቤ ከልብ ከልብ እኛ እናመሰግናለን። ኢንሻአላህ ለወደፊትም በዚህ አይነት መልኩ ለመቀጠል ሰያቲዩብ እንግዲህ ቃል ይገባል። በቻሉ መጠን ማለት በርግጥ እርዳታው ከአላህ ሱብሃነሁ ወተዓላ ነው። ከአላህ የመጣ እርዳታ ካለ በፍጹም ማንም ሊያቆመን አይችልም ማለት ነው። ወደፊትም እንቀጥላለን። እሺ ወደዚህ አዋርድ እንሂድ ማለት ነው። አዋርዱ እንግዲህ ሲከፈት አየውት ብሎ አመክር አበረዳ ማለት ነው። ኪሳራ ነው ማለት ነው። እስኪ አንተ የቀረ የለም ውስጥ የለም ልማጣው ነው። እሺ እንዴት ነው እንየዋ? አሁን እንኳን እናየዋለን። ሰያቲዩብ ያ አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላህ አክበር አሁንም በድጋሚ 100,000 አለፈ ማለት ነው። ሰብስክራይቡ ማለት ነው። በዛም ምክንያት ይሄው አዋርዱን አግኝቷል ይዟል። ማሻአላ በነገራችን ላይ ማያምንም ሰው አለ። በዳዕዋ ምክንያት ብቻ እንዴት 100,000 ሰብስክራይብ ይደርሳል ኢትዮጵያ ውስጥ? ምቀኝነት ነው። እንደምትመለከቱት እንግዲህ በጣም ውብ ነው፣ በጣም የሚያምር ነገር ነው። ሰያቲዩብ ይላል 100,000 ሰብስክራይብ ሰያቲዩብ ራሷ ተቀምጣለች እዚህ ላይ ፎር ፓሲንግ 100,000 ሰብስክራይብ ሲላል ማለት ነው። እንግዲህ እንደምታዩት ዩቲዩብ ነው ማለት ነው የላከው። በጣም ደስ ይላል። ይሄ ነገር ግን ምንድነው? ለማንኛውም በጣም ደስ ብሎኛል። በጣም ነው የተደሰትኩት። እንግዲህ ይሄን ይዤ ነው አሁን እኛው በቃ ክብሯን ተመልካቾቻችን እንግዲህ ወደ ቀጣይ ፕሮግራም እንሄዳለን። እስከ መጨረሻ ይሄን ይዤ ነው ማለት ነው ማናገራችሁ። እኔ ያዝ ዛሬ ፕሮግራም ያሰሩኝ አልቻሉ ማለት ነው። እንግዲህ እሺ ያዘው፣ በተራ እንይዛለን። 15 ደቂቃ ፕሮግራም ልንሰራ ነው ማለት ነው። በቀጣይም እንግዲህ ያው የኬክ ቆረሳ አለ። በነገራችን ላይ የሆነ ነገር ልንገራችሁ፣ ባክግራውንድ ይታያችኋል አይደል? የሚያምር የሆነ ባክግራውንድ። ይሄንን ባክግራውንድ ወንድማችን አወክር ዲዛይነር በልት በቃ ባጭሩ በጣም በሚገርም ሁኔታ ያው አሳምሮ ሰርቶልናል። ውድ ተከታታዮች እንግዲህ አሁን ወደ ቀጣይ ፕሮግራም እንሄዳለን። ኬክ አለ እንዳትረሱ፣ ኬክ አለ። ኬኩን አብረን እንቆርሳለን፣ አብረን እንጎርሳለን፣ አብረን እንበላለን አይደል? ደሞ ለመብላት ደሞ ለመብላት ስሜት እየተሰማኝ አይደለም ይሄን ስላስኩ መሰለኝ። ተከታታዮቻችን እንግዲህ አሁን ወደ ፕሮግራማችን እንሂድ። ወንድም ሳላህን እጋብዘዋለሁ። ወንድም ሳላህ እንግዲህ የምታውቋትን ሰያቲዩብ የሚለውን መጀመሪያ ላይ ጅኔድ ያላትን ማለት ነው። ጅኔድ እንዴት ነው አስመስላል አላ እና እሱ ያላትን ሰያቲዩብ የምትለዋል። ድምጿ የኔ ናት። የሎጎውን እሱን ያስተካከለልኝ በጣም በጣም አመሰግናለሁ ወንድም ሳላህ። እስኪ ወደ መልእክቱ እንግባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰያቲዩብ ታዳሚያን የአላህ ሰላም እና እዝነ ቸርነት በእናንተ ላይ ይሁን እያልኩኝ እነሆ እንግዲህ እንኳን ደስ አላችሁ 100,000 ቤተሰብ ደርሰናል ልላችሁ ፈልጋለሁ። 100,000 ቤተሰብ ለመገንባት በጣም ብዙ ነገሮች ከጀርባው አሉ። የአቀራረጽ ዘይቤ፣ ኤዲቲንግ አለ፣ ብቻ የተለያዩ ነገሮችን ወንድማችን ተቋቁሞ እዚህ 100,000 ቤተሰብ ለመመስረት ችሏል። ብቻ ዛሬ 100,000 ያየነው ነገ ደግሞ ኢንሻአላህ አላህ ካለ አላህ ያለው አይቀርምና በቀጣይ አመት ደግሞ ኢንሻአላህ 1,000,000 ከሚገቡት ያደርጋል። ያው በእርግጥ እንደዚህ ስል ብዙ ሰው ቀልድ ምናምን ሊመስለው ይችላል። ምክንያቱም 1,000,000 የመግባት አገራችን ውስጥ ብዙ ሰው ያው እንደ
እንደቀልድ አርግቶ ስለማያስብ ነገር ግን ያው አላህ ካለ አይቀርምና ወንድማችንም ኢንሻአላህ አላህ አድርጎት 1 ሚሊዮን ከሚደርሱት ወይም ከሚገቡት እንዲሁም ደግሞ ከዛ በላይ ከሚያደርጉት ያርግልናል። በዚህ አጋጣሚ ሳያቲው ወንድማችን 100 ሺህ ስለገባ እኔም እንግዲህ 100 ሺህ በመግባቱ አስከትሎ አዲስ ኢንትሮ እንሰራለት ይሆናል። እንግዲህ በዛ ኢንትሮ ደግሞ እናንተም እኔም እሱም በጣም እንድንደሰት እንደምንሆን ተስፋ አደርጋለሁ። እንዲሁም በዚህ አስከትሎ ደግሞ የመጨረሻ መናገር የምፈልገው ነገር ቢኖር እስላማዊ ሚዲያዎችን እናበረታታ። ምክንያቱም እስላማዊ ሚዲያዎችን ስናበረታታ ምን ጊዜም ጋሻ ይኖርም። በዚህ ሰዓት ሚዲያ ማለት ለጋሻ መከላከያችን፣ አንድ ሰው አንድ ነገር ሲጥልብን ያንን የጣለውን ነገር ተከላክለን እንድንበት ነገር። ስለዚህ እስላማዊ ሚዲያዎችን እናበረታታላችሁ። እስላማዊ ሚዲያ ለመክፈት የፈለጋችሁ ወይም ደግሞ ሙስሊሙን ለማገልገል የፈለጋችሁ ሰዎች ካላችሁ ቁጥር እዚህ ስር አለ፣ በዛ እኔን ኮንታክት ማድረግ ትችላላችሁ። ማለት ቻናላችሁና የተለያዩ ነገሮችን ልረዳችሁ ቃል ገባላችሁ ማለት ነው። በዚህ አጋጣሚ ወንድማችን ሳያ እንኳን ደስ አለ፣ ሁላችሁ እንኳን ደስ አላችሁ። ብቶ ሺህ ቤተሰብ ስለገባ በጣም ደስ ብሎኛል። ስለዚህ ዛሬ መልክ የምናበረ ስሜ ለማታውቁኝ ስል አዲ ሙሐመድ ይባላል ካላል የአላህ ሰላምና ስለቸርነት በእናንተ ላይ ይሁን እያልኩኝ እዚሁ ሰራ አሁንም ሌላ ሰራ ቃል እየገባ ነው ሁሉን ነገር በፈጠረው በጌታ ስም اقرأ يا لو قدوس قالوا ትዛዙ የወረደው ለሁሉም ህዝብ ነው በእያንዳንዳችን ላይ እውቀት የገደ ነው ወንድሜ አወክርና ወንድሜ መሐመድ ከጎን ይገኛሉ ማለት ነው። መሐመድ ያዘው ምን ይመስላችኋል? የመቶ ሺህ ውጤት ነው ናስኪ ያለ የመቶ ሺህ ውጤት ነው። ወደዛ አታረቅ እስኪ ወደዚህ እያየ ነው እባክህ እያየ ነው። ወደ ስሬሱ ጉዳይ ስንሄድ በቅድሚያ እዚህ ቦታ ላደረሰን ለአላህ ስብሓነ ወተዓላ ምስጋናን እናቀርባለን። አላህ ስብሓነ ወተዓላ ይህን ባይፈልግ ለዚህ ነገር ባይፈቅድልን ኖሮ እዚህ ቦታ ባልተገኘን እዚህ ቦታ ላይ 100 ሺህ ሰብስክራይቦችም ባልተገኙ ነበር ማለት ነው። የአላህ ስብሐነ ወተዓላ እገዛ ነው والله ነው ማለትቹ። አላህ ስብሐነ ወተዓላ ካላገዘ ማንንም ሰው እንኳን እዚህ ቦታ ላይ አይደለም 1000 ሰብስክራይብ እንዶ 1 ሰብስክራይብ እንኳን ማግኘት አይችልም። የአላህ እገዛ ነው። በቅድሚያ ለአላህ ስብሐነ ወተዓላ እናመሰግናለን። الحمد لله رب العالمين በመቀጠል መመስገን ያለባቸውም ሰዎች አሉ። እነዛን ሰዎች ቀጥዬ አቀርብላችኋለሁ። እስኪ አንድ ፕሮግራም ልጋብዛችሁና ከዛ በኋላ ደግሞ እንመለሳለን አብረንን። እህታችን ጠይባ ናት። እህታችን ጠይባ ማለት እንግዲህ በአልቡርሃን ላይ አሚር ናት። የአድሚናቶች አሚር ሆና ነው ስታገለግል የከረመችው የነበረችው ማለት ነው። ከአመት በላይ የቆየች አሚር ናት ማለት ነው። የአድሚናቶችም አሚር ናት። አድሚናቶችንም ወክላ አልቡርሃንንም ወክላ ዛሬ የምትናገረው ንግግር አላት። ደስታዋን ትገልጻለች ማለት ነው። በሰያቲዩብ 100 ሺህ ሰብስክራይብ በመድረስ ማለት ነው። አዋርዱን ሰያቲዩብ በማግኘቱ ማለት ነው። እስኪ እሷን ሰምተን እንመለስ። السلام عليكم ورحمة الله وبركاته ودنا يتكبراتكم سياوية التكتاتيوشنا يا البرهاني كتاب درس التكتاتيوش بمولين دمنا الله شو سلامنا شو يا الحمد لله كنيدا سلامنا بمجمرة سميت ويباجو محمد بلال يا البرهان عميراني والبرهان تاماريوشنا والبرهان عدبيناتوشنا زي التغييوه تنقره إن شاء الله سياوية በጣም ደስ የሚል ነገር ይዞ መጥቷል። ሁላችሁም እንደምትደሰቱበት ደግሞ ተስፋ አለኝ ኢንሻአላህ። በመጀመሪያ ሳኢድ ሸማን አልፍ መብሩክ ብያለሁ። ከዚህም በላይ እንጠብቃለን። አልሐምዱሊላህ ለኩል ሸይ። ሳያ ዩቲዩብ እንግዲህ 100 ሺህ ሰብስክራይብ ስለደረሰ የዩቲዩብ አዋርድ የሚባል ሰርተፍኬት ተሰጥቶታል ማለት ነው። ከሳያ ዩቲዩብ ብዙ ነገር ተምረናል ብዬ አስባለሁ ከራሴ ጀምሮ። ሐቂቀተን ኢትዮጵያ ላይ ተቀምጦ ብዙ ነገር ያስቸግራልና ያ ደከመኝ ሰለቸኝ ሳይል ለኛ ደፋ ቀና ብሎ ብዙ ነገር አስተምሮናልና ይሄን ነገር ደግሞ በእናንተ ገዛ አብሽር እያላችሁ እዚህ ደረጃ አድርሳችሁታል። አሁንም ደግሞ ቢሆንም ከሰያዊቱ ትልቅ ነገር እንጠብቃለን። አብሽሩ እያላችሁ ያጠናከራችሁ ሰብስክራይብ ሼር በማድረግ
ይሄንን ቻናል ትልቅ ደረጃ ማድረስ አለብን ብያስባለሁ ማለት ነው። እንግዲህ ባልብርሃን ተማሪዎችና ባልብርሃን አድሚናቶች አልፍ አልፍ መብሩክ ያለው ኡስታዛችን ሳይር ጀማል በርታልን አላህ ይጨምርልህ እንላለን። ሲቀጥል ደግሞ የራሴ መልእክት እህቶች ወንድሞች ባካችሁ እስላማዊ ሚዲያ ማስፋፋት አለብን፣ መተጋገዝ አለብን፣ ማበረታታት አለብን ብያስባለሁና ሐቂቀተን እንደተመልካች ስናይ እስላማዊ ሶሻል ሚዲያ ያለው ተመልካች እስከዚህም ነው። ሌላ ቦታ ደግሞ ሄደን ስንመለከት በጣም እጅ ከማጠብቀው በላይ ነው ማየው ኮሜንታቶች፣ ማየው ሰብስክራይቦች። ይሄ መሆን የለበትም። ወንድሞቻችን ማሻአላህ እየመጡ ነው እስላማዊ ሚዲያ ከፍ ለማድረግ የሁላችንም ጥረት መኖር አለበት ብዬ አስባለሁ። አሁንም እንግዲህ ከሰያዊቱ ላይ ብዙ ነገር እንጠብቃለን። በርታልን ኡስታዛችን፣ በዚሁ ቀጥሉበት ነው የምለው። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከልብ አመሰግናለሁ እህት ጠይባ ማለት ነው። እንግዲህ ኢንሻአላህ እንግዲህ ተመሳሳይ የሆነ ነገር እየቀረበ ነው። እስላማዊ ቻናሎች ለምንድነው የማይታዩት? ለምንድነው ሰብስክራይባቸው ያነሰው? ለምንድነው እየተባላችሁ ነው እንግዲህ የምትወቀሱት እናንተ ናችሁ ማለት ነው። እስላማዊ ቻናሎችን መመልከት እንኳን ቢቀር ለምንድን ነው ማስተዋወቅ የከበደን? እኛ የምናውቀው ከሆነ ብዙ እህቶች ወንድሞች እንደማያውቁት ለምን አላሰብንም ነው ነገሩ። በመቀጠል እንግዲህ የመጡልን የደረሱን ቪዲዮዎች አሉ ማለት ነው። እነዚህ የደረሱን ቪዲዮዎች እንግዲህ ወንድሞችን ነግሬያቸው ነበር። ያልደረሱም አሉ፣ የደረሱም አሉ። የደረሱትን ነው እንግዲህ እየጋበዝኩ ያለሁት ማለት ነው። በቅደም ተከተል ሳይሆን እያረኩ ያለሁት የደረሰውን መጀመሪያ የደረሰውን መጀመሪያ እያረኩ ነው ማለት ነው። ስለዚህ አሁን ደግሞ ወደ ተውፊቅ ዩሱፍ ወስዳችኋለሁ። ተውፊቅ ዩሱፍ አዲስ የዩቲዩብ ቻናል ከፍቷል። እንግዲህ እንደምታውቁት የበፊቱ ዩቲዩብ ቻናሉ ሊዘጋበት ነው መሰለኝ እና በዛ ምክንያት ሌላ አዲስ ቻናል ከፍቷል። እንግዲህ ያው ሌላኛውን ቻናሉን እንድትቀላቀሉለት በዚሁ አመላክታችኋለሁ። ወደ ተውፊቅ ዩሱፍ እስኪ ልሰዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሰያ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬ በጣም ደስ የሚል ቀን ነው። ወንድማችን ሰዒድ ጀማል አዋርድ ተሸልሟል። የዩቲዩብ ከመቶ ሺህ ሰብስክራይብ በላይ ሲያገኝ የሚሰጠውን የዩቲዩብ አዋርድን ተሸልሟል፣ ሲልቨር አዋርድ። ይህ ደግሞ በጣም የሚያስደስት ይበል የሚያሰኝ ነው። ወንድሜ ይህንን ሽልማት ለማግኘት በጣም ከፍተኛ መስዋዕትነትን ከፍሏል። ምክንያቱም ኢስላሚክ የሆኑ ፕሮግራሞችን እስላማዊ ይዘት ያላቸውን ፕሮግራሞችን ብዙዎቻችን አንከታተልም። በዚህ ትግስት ይህንን ያህል ቻናል ሰብስክራይብ ለማግኘት ታግሶ ሲጥር ነበረ። የተለያዩ ዳዕዋዎችን ወጣቶችን የሚያስታውስ አስታዋሽ የሆኑ ዳዕዋዎችን እየለቀቀ ነበረ። እነዛን ዳዕዋዎች በመልቀቅ ደግሞ ይህንን ሽልማት በማግኘቱ ወላሂ በጣም የሚያስደስት ነው። ሐቢቢ በዱንያ ላይም ይህንን ምስክርነት እንዳገኘው በአኸራም ላይ ደግሞ ትልቅን ሽልማት የምትሸለም አላህ ያድርግህ። ከዚህም በላይ ደግሞ ቻናልህ ሰብስክራይቡ አድጎ የጎልድ ዳይመንድ የእነዚህን ሁሉ ሽልማቶች የምትቀበል አላህ ያድርግህ። በጣም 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 ደስ ብሎኛል። አላህ ሱብሓነሁ ወተዓላ በመልካም ነገር ላይ ጽናትን ይስጥህ። ለቻናሉ አዲስ የሆናችሁ አሁንም ቻናሉን ሰብስክራይብ አድርጉለት። የኔም ቻናል ደግሞ አዲሱ ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ይህ ነው መልእክቴ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መብሩክ መብሩክ መብሩክ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድሜ ተውፊቅ ዩሱፍ ከልብ አመሰግናለሁ። እንግዲህ ምኞቱ በጣም ደስ የሚል ነው። ቀደም ሲል እንዳልኳችሁ ተውፊቅ ዩሱፍ ሌላ ቻናል ከፍቷል። የዛን ቻናል ሊንክ ከፈለጋችሁ ከስር ወርዳችሁ ማግኘት ትችላላችሁ፣ ኮሜንት ቦታ ላይ ማለት ነው። ወደ ቀጣይ ፕሮግራም እንሂድ። ዛሬ ደስታችን ደስታችሁ ነው፣ ደስታችሁም ደስታችን ነው። ወደ ቀጣዩ ፕሮግራም እንሄዳለን ማለት ነው። እንግዲህ ቀጣዩ ፕሮግራም ምን ሊሆን ይችላል የሚለውን እንግዲህ ያው ግን ኬኩ ይቀር ይሻላል። ኬኩ ይቀድማል። ወደ ኬኩ እንሂድ። ተከታተሉ ተከታታዮቻችን፣ ወደ ኬክ ቆረሳ ልንሄድ ነው። ኬኩ እንደምታዩት እንግዲህ ያውላችሁ እንግዲህ ግዙፍ ነው፣ ግዙፍ ነው፣ ግዙፍ ነው።
በቀጣይ እንግዲህ አብዱል ከሪምን ጋብዝላችኋለሁ። አብዱል ከሪም ታውቁታላችሁ ከአውዲ ዩቲዩብ ማለት ነው። እስኪ እንስማው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሁድ የሰያት ዩቲዩብ አርማሽ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? አብዱል ከሪም አብድረዛቅ አቢኪ ነኝ። እንግዲህ ለእናንተ ጥር ምጥን ያለ መልእክት ለማስተላለፍ ወዳለሁ። በቅድሚያ ግን እንኳን አደረሰ ወንድሜ ሰያ። ወጣት ዳኢ ነው። በጣም በርካታ ስራዎች በዚህ ዩቱብ ቻናል እያስተላለፈ እንደሆነ እየተመለከትን ነው፣ እያየን ነው። የሚገርመው ግን እኔ ከሌሎች ወጣት ዳኢዎች ለየት የሚልብኝ የሰይድ ጀማል ተመልካቾቹ ወይንም ኦዲየንሱ በሚፈልገው መጠን በአጭር ደቂቃ ውስጥ የሚፈልገውን ትምህርት እያስተላለፈ ይገኛል ማለት ነው። በአምስትም ደቂቃ የሚፈልገውን ዓላማ የሚፈልገውን ርዕስ ማስተላለፍ እንደሚችል ያየንበት ሁኔታ ነው ማለት ነው። ለማንኛውም ሰያ ወንድሜ እንኳን ደስ ያለ 102,000 ሰብስክራይብ እርሶ እንግዲህ ዩቲዩብም ደግሞ ሸልመሃል ማለት ነው። ሀቂቃ ሽልማቱ ይህ ሲያንስብህ ነው፣ ከዚህም በላይ ይገባሃል ማለት ነው። ይበልጥ ደግሞ ከዩቲዩብ በላይ ሽልማት እንግዲህ ኦዲየንሶች ተመልካቾች ለነሱ የምሰጣቸው ጥቅም የላቀ ነው እና ሁሌም በዚህ አቋምህ በዚህ ስራህ እንድትቀጥል ልባዊ የወንድም ምክሬ ነው። እያይ በርታለን። ተመልካቾችም ፕሮግራሞቹ እናንተ ብቻ ተጠቃሚ ከምትሆኑ ሌሎችም ወደ ሌሎችም ሼር በማድረግ በማስተላለፍ ፕሮግራሙ በጣም ተወዳጅ ስለሆነ ላይክ የምታደርጉ ብትበዙ። ዲስላይክ የሚያደርግም አለ በነገራችን ላይ፣ ምን እንደሆነ አላውቅም። እንደዚህ መልካም ስራ የሚሰራም ትክክለኛ ስራ የሚሰራ ዲስላይክ ይገጥመዋል። ምናልባት አለመቻል ሊሆን ይችላል። አንዳንዴ ኡዝር ሰተናቸው እናልፈዋለን። ግን ላይክና ዲስላይክን ለይተን ላይክ ብቻ በማድረግ ወንድማችንን ሰይድ ጀማልን ማበረታታት ግድ ይለናል። ወንድሜ ወድሃለሁ፣ አከብርሃለሁ። አብዱልከሪም አብድረዛቅ አቢኪ ነበርኩኝ፣ ከአወዲቲ ነበርኩኝ። መልካም ጊዜ ይሆንልህ። በድጋሚ እንኳን ደስ ያለህ ብያለሁ ሰያ። አላህ ይውደድህ፣ አላህ ያክብርህ ብያለሁ አብዱልከሪም። ከአውዲ ቲዩብ ከልብ አመሰግናለሁ። እስኪ ዶክተር ዘይኔ ከድሮ ከበፊት ጀምሮ እንግዲህ የምንተዋወቀው ወንድሜ ነው። ዶክተር ዘይኔ የላከልኝ ቪዲዮ አለ፣ እንመልከተው እስኪ። ብስምላህ። ክብራትና ክብራን ውድ የሰያ ቲዩብ አባሎች፣ ወንድሞች፣ እህቶች እንዴት ናችሁ? እንኳን ደስ ያላችሁ በቅድሚያ እናንተን። ከዛም በቀጠል ወንድም ሰያ ደግሞ ያው የስራ ውጤት ነው እንሻአላህ። ሰክሰስ ዘ ሪዛልት ኦፍ ኢፈርት ይላሉ። ስኬታማነት የጥረት ውጤት ነው፣ ጥረትህ ነው ከአላህ ጋር ማለት ነው። ከዛም ደግሞ ከጎን ያሉ እህቶችና ወንድሞች የሚሰጡ ማበረታቻ ነው፣ የአላህ እገዛ ነው። እንኳን ደስ ያለህ፣ መብሩክ፣ አልፍ አልፍ መራ መብሩክ ብያለሁ ሐቢብና። እንዲሁም ደግሞ በአካል ፕሮግራም በአካል ተገናኝተን እንደምንሰራው ተስፋ ነበረኛ ፕሮግራም የሚዘን ነበር። በአጋጣሚ ሆነ እንግዲህ አላህ የቀደረው በቀን አይሆንም እና አልተሳካም። ስለዚህ እንደ ሩቆቹ በርቀት ከቅርብ ሁኜ በርቀት ያው እንግዲህ የቅርብ ሩቅ ሁኜ መልእክቴን በስክሪን አስተላልፍ ያለው ደስታ ደስታችን የሁላችንም። እንኳን ደስ ያለ፣ ቀጥልበት። ፈኢዛ ፈረግተ ፈንሰብ፣ ስትጨርስ ቀጥል ነው የተባለው ረሱላ ሰለም። ጨረስክ ብሎ ማቆም የለም እንሻአላህ። ይህ ለእኛ ትልቅ ምጥቀት ቢሆንም ለአንተ ግን ትንሽ እርምጃ ነው፣ ወደፊት መቀጠል ይጠበቅብሃል ሐቢብና። እንዲሁም ደግሞ ከጎን ላሉ እህቶችም ወንድሞችም ምስጋናን ማቅረብ እፈልጋለሁኝ። በኢስላማዊ ዳዕዋ ወጥ የሆነ ነገር በዳዕዋ ይዘቱን ሳይለቅ አጫጭር ዳዕዋዎችን ለህዝቡ በማድረስ ጣፋጭ በሆኑ ታሪኮች የተዋዛ ልዩ ፕሮግራሞችን በመስራት ቀዳሚውን ቦታ በዳዕዋ ደረጃ ይዛሃል ማለት ነው። እንደ ዩቲዩበር ትልቅ ቦታ ያለህ ነህና በርታልን ሐቢብና። እንኳን ደስ ያለህ፣ ደስታችን ሀቂቃ የላቀ ነው። መብሩክ አለይክ ብያለሁ ሐቢብና። ያላችሁበት ሁላችሁም ደስታችሁን ወንድማችንን ግለጹለት በኢዝኒ ረቢል መውላ። አሁንም ያሉት ይዘቶች ባሉበት መልኩ ኢንሻአላህ እያማሩ እያደጉ እየተስተካከሉ እንደሚቀጥሉ ተስፋ እናደርጋለን ማለት ነው። መንጀደ ወጀድ የጣረ ውጤቱን ያገኛል ማለት ነው። እንግዲህ ሰው የዘራውን ነው የሚያጭደው። በቆሎ ከዘራ በቆሎ ብቻ ነው የምታጭደው፣ ምክንያቱም ጤፍ አታጭድም። ጤፍ ዘርተህ ደግሞ ሽምብራ ልታጭድ አትችልም። ራሱኑ የዘራኸውን ታገኛለህ። እናም ሐቢብና ይህ የስራ ውጤቶች ናቸው። አላህ ያግዝህ። ከዚህ በተሻለ መልኩ ሌላ ቦታና ከፍተኛ ቦታ ላይ እንጠብቀሃለን። ዶክተር ዘይኔ የነበርኩኝ መልካም ጊዜ፣ መልካም ፕሮግራም። ጥሩ ራዕዮች እንደሚኖሩ፣ ጥሩ ፕላኖች፣ የተሻሉ ነገሮች እንደሚኖሩ ተስፋ እያደረግኩ ከወዲሁ እለያለሁ። መብሩክ። ወሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። ለማንኛውም ዶክተር ዘይኔን ታውቁታላችሁ ሁላችሁ ማለት ነው። ብዙ ጊዜ ፕሮግራም አብረን እንሰራ ነበረ። ብዙ ሀሳቦችን ይሰጠኛል፣ ብዙ ጥሩ ጥሩ የሆኑ ገንቢ ሀሳቦችን ይሰጠኛል። ብዙ ጊዜ እንገናኛለን፣ ግን ዛሬ መገናኘት አልቻልንም። አጋጣሚ ሆኖ ማለት ነው። ነገሩ ቸኮለ፣ ፈጠነ። እኔ የእውነት ነው የምነግራችሁ ይሄ ነገር በፍጥነት የሚመጣ አልመሰለኝም ነበርና
ብዙ ይቆያል በያስብ ነበር ተገናኝተን እንደዚህ ምን እናጋገርበት ወይም ደግሞ እንደዚህ አይነት ፕሮግራም እንሰራለን በያስብ ነበር ግን ፈጠነ ነገሩ እኛ ማፈጠን ነው ፕሮግራሙ ማለት ነው ወድናንተ ይሄው እናቀርበው አፍጥነን ነው ማለት ነው ውድ ተከታታዮቻችን እንግዲህ ቀደም እንደጀመርኩላችሁ ማን መመስገን እንዳለበትን አሁን እነግራችኋለሁ ማለት ነው አላህ Subhanahu Wa Ta'ala በመጀመሪያ ይመሰገናል ማለት ነው ከሱ በታች ደግሞ እዚህ ቦታ ላይ እንድደርስ እየደገፉ እያገዙ አስተያየት ሐሳባቸውን ዕውቀታቸውን በገንዘብም በፋይናንስ አንዳንድ ጊዜም በሐሳብም እዚህ ያደረሱኝ ወንድም እህቶች አሉ ሁሉንም በጠቅላላ አመሰግናለሁ ማለት ነው ሁሉንም ላመሰግን ነው ምችለው እንጂ እያንዳንዱ መዘርዘር አልችልም እነስ ለማውራት ማለት ነው ለሁሉም ልባዊ የሆነ ምስጋናዬን አቀርባለሁ መለም የሽኩሪና ሰዎችን ማያመሰግን ለሚሽኩሪላህ አላህን ያመሰግንምና ከልብ ከልብ አመሰግናችኋለሁ አንተ ብዬ እገሌ ብዬ መጥራት ራስዎ አልችልም ግን ከነሱም የሚጠሩ አህመድ ወሎ ቲዩብን ሁላችሁም ታውቁታላችሁ በዜናው ታውቁታላችሁ ማለት ነው አሰላሙ አለይኩም ወራህመቱላሂ ወበረካቱ ወንድም ሰይድ ጀማል ወይም ሳያ ቲዩብ በመጀመሪያ ደረጃ እንኳን ደስ አለህ ይለ 100,000 ሰብስክራይበር የፕሌይ በተን ተሸላሚ ስለሆን ግጅጉን በጣም ደስ ብሎኛል እንግዲህ ይህ ሽልማትም ከዩቲዩብ እንደመጣው ሁሉ ተከታዮችህም በመርቃት እንዲሁም ደግሞ በርታ በማለት ከጎንህ ለቆሙ ሁሉ እንኳን ደስ አላችሁ ማለት ፈልጋለሁ ከዚህም በላይ የሚገባህ ልጅና እንድትበረታ ነው የማሳስበው ወደፊትም የሚጠቅሙ ስራዎች ናቸው ለሁሉ ያለው ትውልድ ብቻ ሳይሆን ለወደፊት ለሚመጣው ትውልድም ጭምር የምሰራቸው ስራዎች የሚቀመጡ ስለሆኑ በርታልን ጠንከር ነው ምለው እንደአንተ አይነት እጅግ አንደበተ ጣፋጭ የሆኑ ዳዋ የሚያደርጉ መልእክት የሚያስተላልፉ ህዝቡን የሚያነቁ ሰዎች ያስፈልጉናል ይሄንኑ መልእክቴን ነው እንኳን አደረሰ ለማለት ወዳለው በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ አህመድ ወሎ ቲዩብ መንገዳችን ያለስልከው ለጥራት ነጃህ ሚዲያ ተረታለው ሰላም ቁርአን ወደሱና ሌሎችም ብዙ ጥራት ያደረጉ ወንድሞች አሉ ማለት ነው አላህ እዚህ ድረስ እነሱን ያደርጉልኛል ማለት ነው በመከተል ደግሞ ሌላ በጣም ይመሰገኑ የሚገባቸው ሰዎች አሉ። ስለዚህ እነሱን ደግሞ በቀጣይ አቀርብላችኋለሁ። የትንታም ተንከሰከሱ አብረን ነን ዛሬ ማለት ነው። እስከ ፍጻሜ ድረስ አብረን እንቆያለን። አሁን የሚጋብዛችሁ ደግሞ ከዚህ በፊት ሰያ ቲዩብ ላይ ግጥም አለ። እህታችን ኡሙ አይመንና እህታችን ኡሙ አይመን መልእክት አምጥታለች አቅርባለች ማለት ነው። የኡሙ አይመንን መልእክት እስኪ እንስማውና ከዛ በኋላ ደግሞ እንመለሳለን። ሰላም አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዴት ናችሁ? ያው እንትመለከተው ነበር ሰያ ቲዩብ ባላህ ፈቃድ 100,000 ሰብስክራይብ ደርሷል በጣም ደስ ብሎኛል ወንድሜ ሰይድ እንኳን ደስ አለህ ከዚህ በላይ ደግሞ የበለጠ ምትሰራ ያድርግህ አባህ ይሄኛው ነገር ላንተ ለመልካም ነገር መነሳሻ ከዚህ በላይ እንድትሰራ የሚያደርግህ እንዲሆን ዱአይ ነው እና እንደኔ ያለኛ ስቴት ያው የሰያ ቲዩብ እንደምታወቀው ባጭር ደቂቃ ብዙ መልእክትን የሚያስተላልፍ በጣም ደስ የሚል ቁም ነገር አዘል የሆነ ዳዋ የዳዋ መድረክ ብሎ ለኔ በጣም እንትን ነው ደስ የሚል ፕሮግራሞች የሚቀርቡበት አጫጭር ዳዋዎች ሆኖ ትምህርት ያላቸው ነገራቶች ናቸው እንደኔ ሰያ በዚህ ቢቀጥል አሪፍ ነው ሁሉም የሰያ ቲዩብ ላይ የሚለቀቁ ቪዲዮስ ለኔ በጣም ብዙ ዕውቀቶችን ብዙ ትምህርቶችን በአጭር ደቂቃዎች ብዙ ነገር ያገኘውባቸው ናቸው ሁሉም አብዛኛው ማለት ይችላልው ህይወቴ ላይ ተጽዕኖ የሚፈጥሩ ዳዋዎች ናቸው አላህ ይጨምርልክ ከዛ በተረፈ ደግሞ ነሽዳዎች ክብልክ እንደዛው በጣም አስተማሪና ደስ የሚሉ አሁን ላይ ያለውን የነሽዳውን እንትን ቦታ ሊያሲዝም ይችላል የሆነ አይነት ነሽዳ ነው እሱንም ብትገፋበት ደስ ይለናል ከጎን ማለት ነው ያው ዳዋውን ነገር አቆሞ ይያልን ሳይሆን ከዛው ጎን ለጎን ደግሞ ነሽዳውንም በተወሰነ መልኩ ብታስከድልን በጣም ደስ ይለናል እንደኔ ከዚህ በላይ በጣም ብዙ እንጠብቃለን በአላህ ፍቃድ አላህ ካንተ ጋር ይሁን እኛም በቻልነው ከጎንህ ነን ኢንሻአላህ ሰላም አለይኩም ወራህመቱላሂ ወበረካቱ እህቴ ኡሙ አይመን ወአለይኩ ሰላም ወራህመቱላሂ ወበረካቱ ግብ ሐሳብ ነው እንግዲህ ያው በዚህው እንድትቀጥልበት ተብያለሁ በርግጥ ብዙ ፕሮግራሞች ሊሰሩ የሚገቡ ገና ያልተነኩ ብዙ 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 የተባሉ ፕሮግራሞች አሉ ኢንሻአላህ ለወደፊት ጊዜውን እየጠበቀ እናቀርብላችሁ ይሆናል ማለት ነው እንግዲህ ወደ ቀጣዩ ምስጋና ሊድና ከቤተሰብ ውስጥ መመስገን ያለባቸው አሉ አብረውኝ ግፋ በርታ እያሉ ከስኪብቶን ከወረቀት ጋር ያገናኙ አንድ አንድ ጊዜም ሐሳቦችን እየሰጡ
ሲያበረታቱኝ የነበሩ እህቶች ወንድሞች አሉ በጎኔ ማለት ነው። ሁሉንም እንደ አጠቃላይ ሁሉንም ከአባት እናት ከወንድም እህት ሁሉንም እንዲሁም ውዷን ባለቤቴንም እያመሰገንኩኝ አስከዛሬ ድረስ አንስቼውም አመስግኜ የማላቀው የኔ የትንሽ የሆነችው እህት አለችኝና እሷንም ላመሰግን ይገባል ማለት ነው። ውዷ እህቴ ከልቤ አመሰግንሻለሁ ማለት ነው። በጣም ብዙ ቦታ ላይ አሻራዋን አሳርፋለች፣ ብዙ ሐሳቦችን ገፍትራለች፣ ሰጥታለች። ህፃን ናት በእድሜዋ፣ ነገር ግን የኔ የትንሽ ናት። አስበዋል ያው እንግዲህ እንደዛም ሆኖ ግን ሐሳቦችን በመገፍተር ላይ ያው የበኩሏን አስተዋጽኦ ስታደርግ ቆይታለች። መመስገን የነበረባት በፊት ነው፣ ግን ይሄን ጊዜ ጠብቄ ነው ያመሰግንኳት። በጣም በትልቁ መመስገን ያለበት ሰው አለ ከፕሮግራሙ በኋላ እናመስግን። ቀጣይ እስኪ አንድ ሰው ልጋብዛችሁ። ወንድም አብዱሰላም ነው። አብዱሰላም እንግዲህ የዚክራቲው ባለቤት ነው። አብዱሰላምን በጣም ተደስቷል። በነገራችን ላይ እነዚህ ሁሉ በመነግራቸው ሰዓት በጣም የተደሰቱ ናቸው። ለምሳሌ ኡሙ አይመን ከዛ በፊት ራሱ ስንት ገባለህ እያለች በጣም ትጨነቅ ነበር እና የኢስላማዊ ዳዕዋዎች እንዳይቀዘቅዙ፣ ኢስላማዊ ዳዕዋዎች እንዳይቀሩ ትፈልጋለች። በጣም የራሷን ጥረት ታደርጋለች። በግጥም ላይም በመነባነብ ነገሮችም በጣም ጥረት እያደረገች የምትገኝ እህታችን ናት ማለት ነው። አንዳንድ ሰዎች የሚገርምህ በቃ ይቆማል ብለው ይፈራሉ። ሰው የሚመለከተው ሲያጣ በቃ ይሄ ሰው ያቆምብናል፣ ይሄንን ፕሮግራም ይተውብናል ብለው ያስባሉ። እንደነዚህ አይነት ሰዎችን ስንመለከት በቃ ወደፊት እንድንገፋ ያረጋናል፣ ሞራል ይሆነናልና ከልብ እናመሰግናለን። እንደዚህ አይነት ባህሪ ላላችሁ እህቶቻችን ወንድሞቻችን ማለት ነው። አብዱሰላምን እስኪ እንስማውና እንመለስ። ሰላም አለይኩም ወራህመቱላሂ ወበረካቱ። ማሻአላህ አላሁ አክበር። ጀግና ወንድማችን ሰዒድ ጀማል ወይንም ሰያቲው እንኳን ደስ አለህ፣ እንኳን ለዚህ ያበቃህ። በዳዕዋ ስራዎች አጭር ዳዕዋዎችን እየሰራህ ለዚህ እንግዲህ ለመቶ ሺህ ሰብስክራይብ አድርሶ ዩቲዩብ አዋርድ ሰርቲፊኬት ስላበረከተለህ በጣም ደስ ብሎናል። ለነዚህ ላለፉት አመታት በዳዕዋ ስራዎች እነዚህ አስተምሮት ማህበረሰቡን ያገለገልክ እነዚህ ያስተማርክ ለዚህ መብቃትህ በጣም እጅጉን ደስ ብሎናል። ሰርቲፊኬቱን በማግኘትህ ለእኛም ደስታህ ደስታችን ነው። በዚህ አጋጣሚ ጀግና ወንድማችን ሰዒድ ጀማል ለሰዎች ታታሪ፣ ለሰዎች ሟች፣ የሰዎች ጥሩ አሳቢ፣ የሰዎችን ችግር ለመቅረፍ የሚተጋ ወንድማችን አላህ ያበረታታህ። ከዚህ የበለጠ የምትሰራ አላህ ያደርግህ። ለዲን እስላም እያገለገልክ አላህ ስብሓነሁ ወተዓላ ደግሞ አንተ ባላሰብክበት አንተ ባላለምክበት አቅጣጫ አላህ የምትፈልገውን ረሕመት ሁሉ አላህ ያሳካለህ ነው ምለው ወንድሜ ሰያ፣ ቀጥልበት። ከዚህ የበለጠ የምትሰራ ከዚህ የበለጠ ኡሞ የምታገለግል ጀግና አላህ ታታሪ አላህ ያደርግህ። ለኡሞ የምትበቃ አላህ ያደርግህ ነው ምንለው። ሰርቲፊኬቱን ማግኘትህ እጅጉን ደስ ይሉናል። እንኳን ደስ አለህ፣ ደስታህ ደስታችን ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ከዚክራ ቲዩብ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ወንድማችን አብዱሰላም ከዚክራ ቲዩብ ደስ ብሎኛል። እናንተም እንኳን ደስ ያላችሁ ብያለሁ። አብዱሰላም እንግዲህ እንዳለው መጋነን የለበትም። ጀግንነቱም ለሰው ሀሳቢነቱም አላህ እንዲያደርግልኝ፣ እሱ በአፉ እንዳለው አላህ እንዲያደርግልኝ ሁላችሁንም ጠይቃችኋለሁ። አላህ ያደርግልኝ እንጂ ያን ያክልም ሰው አይደለሁም ማለት ነው። ምንም ነኝ። እውነት ለማውራት ብዙ የሚጠበቅብኝ ገና መስራት ያለብኝና ገና ብዙ ቦታ ላይ መድረስ ያለብኝ ሰው ነኝ። እሱ ግን አላማዬን ያሳየኝ ማለት ነው። ኢንሻአላህ ወደ ቀጣይ ፕሮግራማችን እንገባለን። ቀጣዩ ደግሞ የምስጋና ፕሮግራም ነው። አሁንም መመስገን ያለበት ሰው አለ ብያችኋለሁ ቅድም፣ ግን ሰው አይደለም። እውነቴን ነው የምላችሁ። እያንዳንዳችሁ ተከታታዮቼ፣ እያንዳንዳችሁ ሰብስክራይብ ያደረጋችሁ ሰያቲዩብን ስትከታተሉ የነበራችሁ እያንዳንዳችሁ ደግሞ ስጠፋ ጠፋ፣ ሳበላሽ አበላሸ፣ እንዲሁም ደግሞ ሳሳምር ሳስተካክል ጎበዝ፣ ማሻአላህ በርታ ስትሉኝ የነበራችሁ ሁላችሁም ልትመሰገኑ ይገባል ማለት ነው። እናንተም አንድ ምክንያት ናችሁ እዚህ እንድደርስ ማለት ነው። እናንተ ሰብስክራይብ ባታደርጉ፣ እናንተ ባትመለከቱ፣ እናንተ አስተያየት ባትሰጡኝና ከመጥፎ ነገር ባትከለክሉኝ፣ አንዳንዴ ወደ መጥፎ ነገር ሄድ ስል ወይም ደግሞ ሳበላሽ ፕሮግራምን አበላሽተሃል እዚህ ቦታ ላይ እያላችሁ ባትገስጹኝና ባትከለክሉኝ ኑሮ እዚህ ቦታ ላይ
ደርሺ በደስታ ባልተናገርኩ ነበር ማለት ነው። ምናልባትም መጥፎ ስራን ሰርቼ ቢሆን ኖሮ ደስ ብሎኝ አሁን ላይ ላንናገረው እችል ነበር ማለት ነው። አልሐምዱሊላህ ደስተኛ ነኝ፣ ምክንያቱም እስላምን ያስተዋወቅኩት ዲንን ነው ሳስተዋውቅ የነበረው። ሰያት ዩቲዩብ ሲሰራ የነበረው በዚህ ዙሪያ ላይ ብቻ ነበር ማለት ነው። ይሄም ሁሉም ተደምሮ የናንተ ውጤት ነው ማለት ነው። ድምሩ የናንተ ውጤት ነው። ከልብ አመሰግናችኋለሁ ማለት ነው። አሁንም ሰዎችን እየጠራችሁልኝ ሰብስክራይብ እያበዛችሁልኝ በአላህ ፍቃድ እንደዚህ አይነት ፕሮግራም እንሰራለን ብዬ አስባለሁ። ምክንያቱም እናንተ ሁልጊዜም ተከታታይ እንደሆናችሁ ተስፋ በማድረግ ማለት ነው። ከአላህ በታች ማለት ጨርሻለሁ። እምጋብዛችሁ ሰው የለም። ነገር ግን አሁን ላይ አቡበክርና ሙሐመድ የተሰማቸውን ስሜት አሁኑኑ እዚሁ ላይ ይገልጹላችኋል ማለት ነው። በጣም ደስተኛ ናቸው። 100,000 ሰብስክራይብ እስኪሞላ ድረስ ሸፍኘው ነበረ፣ ማንም አያየውም ነበረ። ነገር ግን እነሱ በጎን የሆነው አንዳንዴ ይጠይቁኛል፣ አንዳንዴ እኔው ራሴ ነግራቸዋለሁ። ይደሰታሉ ማሻአላህ። እኔ አንዳንድ ጊዜ የሚገርመኝ ነገር እኔ ከምደሰተው በላይ የሚደሰቱ ወንድሞች እህቶች አሉ እና የእነሱን ደስታ ሳይ ትልቅ ነገር እንደሆነ ይሰማኛል። እና ከልብ አመሰግናለሁ ነው ልል የምችለው። እንግዲህ ሌላ ነገር አልልም። ሌላ የምለው ነገር ቢኖር ልል የምችለው ነገር ቢኖር የእውነት እላችሁ ነበረ ማለት ነው። ግን ልል የምችለው ነገር የለም። እንግዲህ ከዚህ ውጪ አቡበክር እስኪ በቀኝ በኩል ጀምር። ያው በእኔ በኩል ሰላም አለይኩም ወራህመቱላሂ ወበረካቱ። ያው በእኔ በኩል ለማለት ይፈልጋል። ያው ኪኮን በተናል አልሐምዱሊላህ። እስኪ ከዚህ እንደሚገኝ አይታወቅም ብላለ። ቀላል ስለሆነ ነው። ቀጥል። ያው ኢንሻአላህ 100,000 መግባቷችን በጣም ያስደስታል። መግባቱ ላሳክ ኡስታዝ ሰዒድ 100,000 መግባቱ በጣም አስደስቶናል። ያው በነስተናት አሁን እኮ ያለ ነው ቀረጻ ፊት ነው አይደለ? ሰዒድ ጀማል ከሞተሽ መግባቱ ያው በጣም አስደስቶናል። እሺ ጨረስክ? እሺ መሐመድ፣ እኔ የምለው ነገር ከሞላ ጎደል ተብለዋል። ሰዒድም በዚሁ ቀጥልበት ነው የምለው እኔ ማለት ነው። እና ከዚህ ሌላ የምለው ነገር የለኝም ብለውኛል። በእርግጥ እናንተ እንድትሰሙ ስለፈለግኩ ነበረ። ኢንሻላህ አዋርዱን እንግዲህ በዚህ በኩል የምንለጥፈው ይሆናል። እንግዲህ ከዚህ በኋላ አዋርዱ እዚህ ላይ ታገኙታላችሁ ማለት ነው። በቀጣይም ዩቱብን እንግዲህ እናመሰግናለን። ይሄ ነገር እኛ ጋር እንዲደርስ ጥረት አድርገሃል እና በጣም በጣም እናመሰግናለን። ድርጅቱን ማለት ነው። በምንድነው የሚገባቸው? በአማርኛ ይገባቸዋል። በአማርኛ ይገባቸው በአረብኛ። ስለዚህ ቴንክ ዩ ዩቱብ ብለናል። አዋርዱን ስለላክልን ለማንኛውም በጣም በጣም ከልብ እናመሰግናለን። የነበረን ቆይታ ይህን ይመስል ነበረ። ስለዚህ ዩቱብንም አመስግነናል ማለት ነው። ከዚህ በኋላ አንድ ሁለት ፕሮግራሞች ይኖሩኛል። እነዛን ፕሮግራሞች ሰያት ዩብ ላይ የነበረኝን ቆይታ ከዚህ በፊት ያሳለፍኳቸውን ነገሮችም የምጠብቁ ይሆናል። ነገር ግን ዛሬ የምነግራችሁ ነገር እስኪ እዚህ ጋር አንድ ወረቀት አለች። እዚህ ወረቀት ላይ እንግዲህ የተለየ ነገር ተአምር የተጻፈ ነገር የለም። ግን ሰያት ዩብ ከተከፈተ እስካሁን ድረስ 4 ዓመታትን ቆይቷል ማለት ነው። 2017 ላይ ጀምሮ ይኸው ዛሬ 2020 መጨረሻ ላይ እንገኛለን። ወደ መጨረሻው አካባቢ እንገኛለን። ወደ 4 ዓመታት ያክል ጊዜ ቆይተናል ማለት ነው። ሁለተኛው ደግሞ ዩቱብ ላይ የተጫኑ ቪዲዮዎች ብዛት 321 ቪዲዮዎች ተጭነዋል እስካሁን ድረስ ማለት ነው። የአሁኑን ይህንን ሳያካትት ማለት ነው። ይህንን ስትጨምሩት 22 ይሆናል ማለት ነው። 322 ይሆናል ማለት ነው። ሌላው ደግሞ በሰያት ዩቲዩብ የታየው እይታ ማለት ነው። ሰዓቱ በጣም በሚገርም ሁኔታ 11,662,267 ያክል እይታ ታይቷል። ሱብሃንአላህ በጣም ትልቅ እይታ ነው ማለት ነው። ስለዚህ ይሄን ያክል ሰዓት ታይቷል ማለት ነው። እንግዲህ አንድ ሰዓት፣ ሁለት ሰዓት፣ ሶስት ሰዓት እያለ ነው እንግዲህ የእናንተ እይታ ነው ይሄን ያክል ተደምሮ አሁን ሊነገር የቻለው ማለት ነው። ከልብ ሁላችሁንም አመሰግናለሁ። ይሄ ለቤተሰብ ይሆናል እንግዲህ ያው ኢስራፍ እንዳይሆን ይሄን አዎ እኛ ይበቃናል። አልሐምዱሊላህ ለቤተሰብ ነው። ከመስኮት ጀርባ ብሏል። አላሁ አክበር እንዴ ላይ ነው።